ላም አለኝ በሰማይ ወተቷን የማላይ አለ ያገሬ ሰው። ዛሬ ላም የለኝም ቅቤ እንጣለው የሚል ተረት ልፈጥር ነው። ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ ኢትዮጵያ የመማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎቼን አይታችሁ ከወደዳችኋቸው ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮዎች ስጭን እንዳያመልጣችሁ ምልክት እንዲደርሳችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዚህ ቪዲዮ ይዤ የመጣሁት ርዕሱ ላይ እንደተመለከታችሁት የፀጉር ቅቤ እንዴት እንደሚወጣ ነው። እኔ ይህንን የተማርኩት እዚህ ረዥም ጊዜ ከቆዩ ሰዎች ነው። በጣም ቀላል ነው። ቅቤ እንግዲህ ልንንጥ ነው ማለት ነው። ዛሬ ያለ ላም ባይኖረኝም ቅቤ ልንጥ ነው። እንግዲህ ይህንን ለማዘጋጀት ቅቤ ለማዘጋጀት በነገራችን ላይ ግዴታ አይደለም ይህን ቅቤ ማዘጋጀት፣ መሀል ላይ መለስበታለሁ። ይህን ቅቤ ለማዘጋጀት የሚያስፈልጋችሁ ዊፕድ ክሪም ወይም ደግሞ ሽላግራም ነው የምትገዙት። በጀርመንኛ ሽላግራም ጀርመን ላላችሁ፣ አሜሪካ ወይ ሌላ ሀገር እንግሊዝኛ የምትጠቀሙ ከሆነ ደግሞ ዊፕድ ክሪም ለኬክ የምትጠቀሙት ማለት ነው። ኬክ ከላይም ኬክ ላይ ምናምን የሚደረገው ነጩ ወፍራም የሚሆነው እሱ። አረብ ሀገርም ያላችሁ ምን እንደሚባል አላውቅም፣ ግን ክሬም አለ አይደለ? ለኬክ የሚወጣው ክሬም ኬክ ለመስራት የምትጠቀሙበት ስኳር ነው አድርጋችሁበት፣ እሱን ስኳር ሳታደርጉበት እሱን ገዝታችሁ ጎድጎድ ያለ ሳህን ላይ እንደዚህ ታደርጉትና በእጅ በሃንድ ሚክሰር ወይንም ደግሞ በሽንኩርት መፍጫ አይነት ማሽኖች ሊሆን ይችላል፣ በጁስ መፍጫ ሊሆን ይችላል። ግን ሊመታ በሚችል በዛ ላይ ደግሞ መጨረሻ ላይ ቅቤውን ለማውጣት በሚመቻችው ማሽን በማንኛውም መምታት ነው። እናቶቻችን ለረዥም ሰዓት እንስራ ውስጥ አድርገው በማወዛወዝ ነው ቅቤ የሚንጡት። ይሄ ደግሞ በማሽን ስትመቱት በቀላሉ ይሆናል ማለት ነው። ማሽኑ ያፈጥነዋል ደቂቃውን። እናቶች ግን ለሰዓታት ነው ለረዥም ሰዓታት ነው እያወዛወዙን ስራ ቅቤ የሚያወጡት። እና ቅቤ እዚህ አናገኝም የምትሉ ሰዎች በደንብ ቅቤ አለ። በመላው ዓለም ያለ የአበሻ ነገር ቢኖር ቅቤና ቅቤ ነው። በጣም ቀላል ነው ቅቤ ማውጣት፣ ምንም ማሳስባችሁ ነገር ነው። የግድ ይህን ማውጣት አለብን ወይ መናጥ አለብን ወይ? በፍጹም ሁሌ መናጥ የለባችሁም። እኔም አንዳንዴ ነሸጥ ሲያደርገኝ ነው ቅቤ የምንጠው። እውነት ለመናገር ብዙውን ጊዜ የገበታ ቅቤ ነው የምጠቀመው። ኦርጋኒክ የገበታ ቅቤ እጠቀማለሁ። አንዳንዴ ለኬክ ገዝቼ ክሬም ካለኝ ምናምን ደግሞ ንጬ የተረፈውን ንጬ እጠቀማለሁ ከሚበላሽ፣ ወይም ንጬ አስቀምጠዋለሁ ለፀጉሬ ማለት ነው። ንጬ ያው ምላችሁ ያው መናጥ ስለሆነ ነው ቅቤ፣ ወይም እንደዚህ ሰርቼ አስቀምጠዋለሁ ቅቤውን ማለት ነው። የምግቡ ቅቤ ይሆናል ወይ? አዎ ይሆናል። የምግቡ ቅቤ ብዙ አይነት ቅመም ያለው ጨው ያለው ምናምን ሊኖር ይችላል። እሱ የሌለውን ማርጋሪን ምናምን አይነት ነገሮች ሳይሆኑ አለ እንደዚህ ጊ ነገሮች አሉ። ቅቤው ብቻ ይወጣለት ቅባቱ ልክ እንደ ተነጠረ ቅቤ አይነት እንደሱ አይነቱን የበሰለውን እሱን ሳይሆን እሱ ይሸታል። ኖርማል ከፍሪጅ የሚሸጠው ቅቤ የለም። የገበታ ቅቤ ዳቦ ላይ ተቀብቶ የሚበላው እሱ ነው መጠቀም ያለባችሁ። እሱ ጨው የለውም። እሱን ገዝታችሁ መጠቀም ትችላላችሁ። ሁሉ ቦታ ያለ ይመስለኛል በመላው ዓለም። ሌላው ምንድነው ቅቤ ፀጉራችሁ ላይ ከመቀባታችሁ በፊት ለማላላት ቅቤውን ለማላላት አንዳንዶቻችሁ ማይክሮቬቭ ውስጥ ትከቱታላችሁ፣ አንዳንዶቻችሁ የፈላ ውሃ ውስጥ ትከቱታላችሁ፣ ብዙ ነገር ታደርጉታላችሁ። እንደዛ የምታደርጉት ከሆነ ይሸታል። እኔ ምንም አይነት ቅቤ ሸቶብኝ በፍጹም አያውቅም። ምክንያቱም ምንም አላደርገውም፣ ከፍሪጅ አወጣውና ውጭ ያስቀምጠዋለሁኝ። በደንብ ሲላላ ልልት ሲል ያኔ ፀጉሬ ላይ አድርገዋለሁ። ምንም አይነት ሸታ የለውም። የሽታ ዘይት ምናምን ጠብ ማድረግበት የሽታ ዘይቶች ምናምን ማድረግ አደስ ምንድነው ቫኒላ ምናምን ማድረግ ትችላላችሁ። አደስ ተብሎ ሀገር ቤት እንደሚያደርጉት ማለት ነው። ግን እሱ የሚያስፈልጋችሁ ለራሱ እንደ ሽጥሩ ሽጥሩ እንዲሸታችሁ ነው እንጂ ሌላ ሽታ ቅቤ በፍጹም አያመጣም። አሁን ባልኳችሁ መልኩ ከተጠቀማችሁ ማለት ነው። የገበታውንም ቅቤ ቢሆን ይህንንም ብትሰሩ ማለት ነው በፍጹም አይሸትም። ግን በፍጹም ማሞቅ የለባችሁም። ልብ በሉ፣ አታሙቁ። ማይክሮቬል ውስጥ ወይም ደግሞ ውሃ ውስጥ ምናምን ከታችሁ ቶሎ እንዲላላላችሁ አታሙቁ። በደንብ ስትመቱት ይኸውላችሁ ይሄን ያህል ውፍረት ይዛል። ይሄ ውፍረቱ ይሄን ያህል ከሆነ ለኬክ የሚሆነው ማለት ነው። ይሄንን ለኬክ የምትጠቀሙት ነው። ከዚህ በላይ የበለጠ ስትመቱት ነው እንግዲህ ቅቤ የሚሆነው። ስለዚህ ጨምራችሁ መምታት አለባችሁ። ትዕግስት ያስፈልጋችኋል። ትንሽ ያን ያህል ረጅም ጊዜ አይፈጅም፣ ግን በደንብ መምታት አለባችሁ በትክክል እስከሚወጣ። ልክ ቅቤ መውጣት ሲጀምር ውሃ ነገር መውለድ ይጀምራል እና መረጫጨት ይጀምራል። ጎድጓዳ ሳህን የምታደርጉት ለዛ ነው፣ እንዳይረጫጭባችሁ ማለት ነው። ከዛ በኋላ በደንብ ቅቤው እንደወጣ ስታረጋግጡ እንደዚህ ሲሆን ማለት ነው። ወንፊት መጠቀም ትችላላችሁ፣ ጨርቅ መጠቀም ትችላላችሁ፣ ወይም ደግሞ ጠረግ ጠረግ አድርጋችሁ በኬክ መጥረጊያ
ወይ በሳነቅ ወይ በእጃችሁ ማውጣት ትችላላችሁ። ከውሃው መለየት ትችላላችሁ። በእጃችሁ እየመታችሁ እንደ መለንቆጥ እያደረጋችሁ ውስጡ ያለው ውሃ እንዲወጣ ማድረግ ትችላላችሁ። በውሃ ማለቅለቅ ትችላላችሁ። ሁሉንም ቅቤውን ከሰበሰባችሁት በኋላ ንጹህ ውሃ አድርጋችሁበት ማጠብ ትችላላችሁ። ከዛ ፍሪጅ ውስጥ ፍሮዝን ማድረግ ትችላላችሁ። ስትፈልጉ እያወጣችሁ ለመጠቀም ወይ ወዲያው ተጠቅማችሁ እንግዲህ ፀጉራችሁ ላይ ማድረግ ትችላላችሁ። ግን ከፍሪጅ የምታወጡ ነው። ተጠቀሙ ከሆነ የደረቀ ከሆነ እንዳልኳችሁ ውጭ አስቀምጡትና እንዲላላ አድርጉ። እንደወደዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ ላይክ ማድረጋችሁ እንዳትረሱ። አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ። ቻው።